እንደ ሀገር የተለያየ ምነት ተከታዮች እንዳሉ በሚነገርባት ኢትዮጵያ ለብነት ኢደንነስ ጋት ነው ተብሎ መነገሩ እጅግ አስደንጋጭ ነው ሲሉ የተለያየ ምነት መምህራን ይናገራሉ። የሚያሳየው ለብነት በመንግስት መዋቅር ብቻ ሳይሆን በሃይማኖት ቤቶችም ጭምር ዘልቆ መግባቱን በመሆኑ ሁላችንም እንደ የምነታችን አስተምሮ ወደ መተግበር መመለስ ይኖርብናል ይላሉ። 98% አማኝ ነው ኢትዮጵያ ውስጥ ልክ ነው ግን በዛ ልክ ነው ያለው ወይ ካል ሃይማኖቱ አለ አማኙ የለም ማለት ይቻላል። ሃይማኖቱ አለ አሁን አስተምሮ አለ እነዚህ መጻፍት አልተሻሩም አልተሸረሸሩም አልተጣሉም አልተናቁም ነገር ግን አማኙ በዚህ ልክ ያመነ ነው ወይ ጥያቄ ነው። ሁሉም መሪውም ተመሪውም ካህኑም ሼኪውም ፓስተሩም ሁሉም በዚህ ልክ ነን ያለን ወይ ካል መዛኙ አካል ይመዝነናል። አሁን የሚሰርቀው እኮ ምንም የሌለው ብቻ እኮ አይደለም ያለው እኮ ነው የሚሰርቀው። እኔ በቅርቡ ካንድ ጎረቤቴ ጋር ስጫውት ነበር ስራ ፍለጋ የወጣች አንዲት ልጅ ታሪክ ስትነግረኝ ለባሏ ፈልጋ አንድ ቦታ ስራ አገኘች በስንት ጭንቅ። ባሏ መሐንዲስ ነው እና ሊቀጠር ደርሶ ቦታ አለ ተብሎ ግን አስቀድመሽ 140000 ብር ለኛ ተሰጫለሽ አሏት። ተመልከት ስራ ከሌለው ሰው ስራ ያለው ሰው ነው ጉቦ እየጠየቀ ያለው። የእጦት ብቻ ጥያቄ አይደለም ልልህ ነው ይሄ ስርቆት ጉዳይ። ብዙ ምኞት አምሯችን ስላለ ብዙ ፉክክር ስላለብን የምናደርገው ነው። ሊብነት በህዝብ መካከል ትልቅ የፍትህ መዛባት ይፈጥራል። ባለስልጣንም ህዝብን በእኩልነት እንዳይ እይታን የሚጋረድ መሆኑን አንስተው ድርጊቱ በፈጣሪ ዘንድም ቅጣትና ፍርድን የሚያስከትል መሆኑን ልንገነዘብ ይገባልን ብለዋል። ፍርድን አታጣም ፊታይተም አታድላ ጉቦ የጥበበኞችን አይን ያሳውራልና የጻድቃንንም ቃል ያጣምማልና ጉቦ አትቀበል ይላል። ስርቆትን ከመነሻው ጀምሮ የሚጠየፍ ቅዱስ ቃል እንደሆነ እናውቃለን። እሱ ብቻ አይደለም አትስረቅ ብቻ እንኳን አይደለም የሚገርም አትመኝ ሁሉ ይላል። የባልንጀራህን ቤት የባልንጀራህን ከብት የባልንጀራህን ንብረት የባልንጀራህን ሚስት አትመኝ ሁሉ ይላል። እንግዲያው እስከ ምኞት ድረስ እንኳን ይዘልቃል ማለት ነው። በአምልኮት ማመንዘር ሊሆን ይችላል፣ በአምልኮት መስረቅ ሊሆን ይችላል፣ በፋይናንስ በቁሳቁስ ሊሆን ይችላል፣ በሐሰት መማል ሊሆን ይችላል። አጠቃላይ እነዚህን ሁሉ አጠቃለው አትስረቅ ነው። ጽዩፍ ኃጢአት እግዚአብሔር የሚቀጣው ለገሃነም ፍርድም የሚዳርገው ሌብነት ነው ብለን እናምናለን። እንዳስተምሮ እንደ መንግስት ሌብነትን ለመዋጋት የተጀመረው ስራ ለፖለቲካ ፍጆታ ብቻ ሊውል አይገባም። ችግሩን ለማስወገድ የሃይማኖት ተቋማትም ማበርከት የሚገባቸውን አስተዋጽኦ በትልቅ ቁርጠኝነት መተግበር ይገባልን ብለዋል። የመንግስት የስራ ኃላፊዎችም ስራቸውን መከወን ያለባቸው ለቃላቸው ታማኝ በመሆንና የፈጣሪ አደራና ተጠያቂነት እንዳለበት አስበው ጭምር ሊሆን እንደሚገባም አሳስበዋል። ኃጢአተኛ ብሎ ለመጥራት መፍራት ከእግዚአብሔር ጽድቅ ይመልሰናል። ከዚህ የተነሳ እኔ ሳይፈሩ የእምነት መምህራን ቀጥታ መናገር አለባቸው። በየትኛውም የስልጣን ደረጃ ባለ ሰው ፍትህ ሲያዛባ፣ በገንዘብ በጥቅም በሌብነት ጎዳናውን ሲያበላሽ ለመገሰጽ መድፈር አለብን። ይሄ የእግዚአብሔር መንገድ ነው፣ ጥሪያችንም ነው ብዬ እኔ አምናለሁ። እንደ ሃይማኖት ተቋማት መጀመሪያው ለሌላው ምሳሌ መሆን አለብን። ኢየሱስ ክርስቶስ ለሌላው ምሳሌ ሆኖ ነው። ነብዩ መሐመድ ለተከታዮቻቸው ምሳሌ ሆኖ ነው። ሌላውም እንደየሃይማኖቱ ስርዓት ምሳሌ ሆኖ ነው ተከታይ አፈሩት። ምሳሌ ባይሆኑ ኖሮ አትስረቅ እያሉ የሚሰርቁ፣ አትዘሙት እያሉ የሚዘሙቱ፣ አትሳደብ እያሉ የሚሳደቡ፣ ሌባ አትሁን እያሉ ሌባ የሚሆኑ ከሆነ ግን ማንም ተከታይ አይኖራቸውም። ደሞዜ ብቻ ይበቃኛል፣ መጽሐፉ እንደሚለው ደሞዜ ይበቃኛል፣ እላፊ አልፈልግም የሚል ቁርጥ አመራርን ደግሞ እንደ መንግስትም እንደ ህዝብም መሸለም